እንደምን ዋላችሁ? እንኳን ደህና መጣችሁ። እግዚአብሔር ይመስገን ይሁን። ባለፈው ሳምንት የነበራችሁስ ትጃችሁ እዚህ በጣም ብዙ ነሽ። ያልነበራችሁስ አምልጧችኋል በጣም። እሺ፣ ባለፈው ሳምንት በጣም ልዩ የአምልኮ ምላሽ ነበረን ለእግዚአብሔር። እኔ ስለ ኤፌሶን መልእክትን እንደዚህ አላውቀውም ነበር የእውነት። በጣም በኤፌሶን መልእክት ውስጥ እግዚአብሔር የሰራውን በጣም ብዙ ስራ እያየን ስለከረምን ባለፈው ሳምንት በጸሎት እና በምስጋና እና በአምልኮ ሪስፖንድ ያደረግንበት ጊዜ ነበርና እግዚአብሔር በመካከላችን ነበር። እግዚአብሔር የተመሰገነ ይሁን። ምዕራፍ 3 ላይ ደርሰናል። ምናልባት መጀመሪያ ሰሞን ተመጡ የነበራችሁ ሰዎች ታስታውሱ ይሆናል። የኤፌሶን መልእክት በሁለት ነው የሚከፈለው። አከፋፈሉ ማለት ነው 6 ምዕራፎች አሉት። በሁለት ነው የሚከፈለው። ምዕራፍ 1 2 እና 3 ሞር ዶክትሪናል ነው። እግዚአብሔር የሰራውን ነው የሚያሳየው። እግዚአብሔር ይሄንን አረገ በህይወታችን፣ እንደዚህ አረገን ነው መልእክቱ። እንደዚህ አረገን ነው። ከዛ ምዕራፍ 4 5 እና 6 ደግሞ ኤቲካል ናቸው። በሉ እንግዲህ እንደዚህ ምላሽ እንስጥ ነው። እና ዶክትሪን አለ 1 እስከ 3፣ ከዛ ቢሄቨራል ኤቲካል ቻፕተርስ ናቸው 4 5 6 እና ምዕራፍ 3ን እየጨረስን ነው። ምዕራፍ 3ን እየጨረስን ነው ማለት ዶክትሪናል ሴክሽኑን እየጨረስን ነው ማለት ነው። ጨርሱኝ አይልም ራሱ። መቆጠብ ሁሉ ያምራል። ምዕራፍ 3 ትንሽ ነው የቀረን፣ ከዛ በኋላ ምዕራፍ 4 ደግሞ እንገባለን። ስለዚህ ምን አረጋው ይሄ ነው። ትንሽ ካርታውን ላሳያችሁ። ዛሬና የሚቀጥሉት 2 ሳምንታት 3 በአጠቃላይ ምዕራፍ 3ን እንጨርሳለን። የመጨረሻውን ሴክሽን ማለት ነው። ምዕራፍ 3ን እንጨርስና የምዕራፍ 2ን ውይይት ባለፈው የዛሬ 15 ቀን ምናምን ያረግነው ውይይት ዘግይተን ነው ያረግነው። ከዛ በፊት መሆን ነበረበት የምዕራፍ 1 እና ምዕራፍ 2 ውይይት። ለዚህ ነው ትንሽ እንትን ያረግነው። ስለዚህ እነኚህን 3 ሳምንታት ከሄድን በኋላ አራተኛው ሳምንት የምዕራፍ 3 ውይይታችን ይሆናል ማለት ነው። በጣም እኔ ውይይቱን ራሱ በጣም ወድጄው ነበር። የእናንተን ድምፅ ስለሰማው ነው መጀመሪያ ደረጃ። ሶ ምዕራፍ 3ን ዲስከስ እናረግና ከዛ ቀጥሎ ባለው ሳምንት ደግሞ በወርሺፕ ሪስፖንድ እናረጋለን። ቀስ እያረግን እናስተዋውቃቸዋለን፣ ግን በዚህ ነው የምንሄደው። ምዕራፍ 3 የመጨረሻዎችን ክፍሎች ነው ዛሬ የምናየው። የኤፌሶን ፕሮጀክት የቲም ፕሮጀክት ነው እንዳያችሁት። እኔ ያለው አብርሻ አለ። እግዚአብሔር የሚያስነሳቸውን ሰዎች በማስተማር እግዚአብሔር የሚጠቀምባቸው ሰዎች እየመጡ ያስተምሩናል። እኛም ቁጭ ብለን እንማራለን የእግዚአብሔር ቃል ስለሆነ። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ አብርሽ ይመራናል ምዕራፍ 3። ከእሱ ጋር አብረን ቁጭ ብለን እንማራለን። በሚመጡት ጊዜያት ደግሞ እግዚአብሔር የሚያስተምረን አብረን እያየን አብረን ሪስፖንድ እናደርጋለን ማለት ነው። ምናልባት የምዕራፍ 3 ዛሬ አብርሽ አብሮንም ይመራንና የሚቀጥለውንም በማንበብ እንድንጀምር አስባለሁ። እኔ ያነብና ከዛ በኋላ እንደሚያደርገን እንሆናለን ማለት ነው። አብርሽ እንደሚያደርገን ምዕራፍ 3 እስከ ቁጥር 9 ድረስ ያለውን ተመልክተናል። እስከ ዛሬ ከቁጥር 10 ጀምሮ እስከ ቁጥር 21 ድረስ የእግዚአብሔርን ቃል ደጋግመን እናነባዋለን። በሚመጡትም ሳምንታት ከቁጥር 10 ጀምሮ እስከ ቁጥር 21 ኤፌሶን 3ን እናነብና ከዛ አብርሽ ወደዚህ እንዲመጣ አደርገዋለሁ እና ቆም ብለን ሁልጊዜ እንደምናረገው እናነብና ጸልየን ይሄ የእግዚአብሔር ቃል ስለሆነ ልባችንን ከፍተን ደግሞ እንሰማለን። እንደዚህ ይላል፣ ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ፣ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበረ። በእርሱም ዘንድ ባለ እምነታችን በኩል በመታመን ድፍረትና መግባት በእርሱ አለን። ስለዚህ ስለ እናንተ ስላለ መከራዬ እንዳትታክቱ እለምናችኋለሁ፣ ክብራችሁ ነውና። ቁጥር 14 ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሠረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ። እንግዲህ በእኛ እንደሚሠራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን።
አሜን ጌታችን ሆይ ካንተ ላንተ ከዘላለም እስከ ዘላለም ክብር ይሁን ያደረከው ብዙ ነው ጌታ ሆይ በህይወታችን የሰራው ብዙ ነው እኛም ከዚህ ከቃለ ጋራ አብረን ከዘላለም እስከ ዘላለም ላንተ ክብር ይሁን እንላለን ብዙ የተደረገልን ልጆች በዚህ ተሰብስበናል እግዚአብሔር አምላካችን ሆይ በመካከላችን ስላለህ እናመሰግናለን አሁንም ይሄ ያነበብነው ያንተ ቃል ነውና አንተ በመንፈስ በወንድማችን በኩል አልፈ ደግሞ እንድትናገረን እግዚአብሔር አምላካችን እንድትገስጸን እንድትመክረን ጌታ እግዚአብሔር እንጸልያለን የተከፈተ ልብን ስጠን የልብ መዘጋጀት ከሰው ነው ተብሎ ተጽፏልና የተዘጋጀ ልብን ስጠን ጌታችን ሆይ ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን አብርሽ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ እንደምን አላችሁ ክብር ለእግዚአብሔር ይሁን ባለፈው ሳምንት መልካም ጊዜ እንደነበራችሁ ከማሙሻ ሰምቻለሁ እኔ አልነበርኩኝም ለአገልግሎት ወደ አዋሳ ሄጄ ስለነበረ ተናግሬያለሁ ለማሙሻ እንደማልችልና ግን እዛም የዋዛን ነበር ጥሩ ጊዜ ነበር እግዚአብሔር ሰጠን ለማለት ነው እዛ ካሉት ቅዱሳኖች ጋርና ክብር ለእግዚአብሔር ይሁን አሁን እንደተነገረው እንግዲህ ኤፌሶን ምዕራፍ 3 ላይ ገብተናል እስከ ቁጥር 9 ድረስ ከማሙሻ ጋር እንዳያችሁ ይታወቃል ዛሬ ከኔ ጋር ከቁጥር 10 ጀምሮ እስከ ቁጥር 13 ያለውን ነው የምንመለከተው ከዛ ደግሞ ከቁጥር 14 በኋላ ደግሞ የሚቀጥለው ሳምንት ላይ እንደዚህ ይቀጥላል ማለት ነው እንደው ስታስበው በኩል በኩል ቁጥር መክፈል ስላለብህ ነው ወይስ እንዴት ነው እዚህ ቁጥር 13 ላይ አቆምከው ካላችሁኝ ሳስበው ሳይሆን የሐሳብ ፍሰቱ ሄዶ ቁጥር 13 ላይ እስር ስለሚል ቁጥር 14 ደግሞ ሌላ አዲስ አይዲያ ታጅ ነው በደንብ ብሪጅ አለው ነገሩ የሚናገረው ነገር ጳውሎስ ግን ቁጥር 14 በኋላ ደግሞ ጸልይላችኋለሁ ነው የሚለው አሁን ሲነበብ እንደሰማችሁት ምክንያቱም ይሄ ዝም ብሎ በሰው ጭንቅላት የሚታወቅ ነገር አይደለም በጣም ጸሎት ይፈልጋል እኔ ጸልይላችኋለሁ በደንብ እንድጠነክሩ በደንብ ክርስቶስ በልባችሁ እንዲኖር ጸልይላችኋለሁ እንግዲህ ብዙ አመት በጌታ ቤት ኖሮ ጌታን አገልግሎ የጸሎትንም ኃይል ስለሚያቅ ነው ይሄ ሰው ጸልይላችኋለሁ የሚላቸው ስለዚህ እሱን በሚቀጥለው ሳምንት ነው የሚታየው ዛሬ ቁጥር 10 እስከ ቁጥር 13 ያለውን ነው የምንመለከተው ማለት ነው ከማሙሻ ጋር ስትመለከቱ ምዕራፍ 3 ላይ የእግዚአብሔር ምስጢር ገብቶኛል ይላል ጳውሎስ ሶስት ጊዜ ምስጢር የሚለውን ቃል ማየት ትችላላችሁ እዚህ ምዕራፍ 3 ከቁጥር 1 እስከ ቁጥር 9 ድረስ ባለው እንኳን አንዴ ቁጥር 3 ላይ እንደዚህ ይላል አስቀድሜ ባጭሩ እንደጻፍኩ ይህን ምስጢር በመግለጥ አስተዋወቀኝ ይላል እዛው ቁጥር 4 ላይ ደግሞ ይሄንንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ይላል እንደገና ቁጥር 8 እና 9 ላይ ደግሞ የክርስቶስን ባለጠግነት ለአሕዛብ ሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረው የምስጢር ሥርዓት ምን እንደሆነ ይላል ምንድነው አሁን ጳውሎስ እዚህ ምዕራፍ 3 ላይ የሚላቸው ምንድነው እነዚህን ኤፌሶንን አማኞች በተለይ አሕዛቦቹን ወይም ከአሕዛብነት ወደ ጌታ የመጡትን ፕላስ ይሄ የኤፌሶን መልእክት ተጽፎ ከተሰጣቸው በኋላ አሕዛብ የሆኑ የመስማት እድል ቢያገኙ አሕዛብ መካተታቸውን እንዲያውቁ ያደርጋቸዋል ይሄ መልእክት ስለዚህ አሕዛብን በተመለከተ እግዚአብሔር ያበራልኝ ምስጢር አለ ነው የሚለው ጳውሎስ ምስጢር እንግዲህ ሲገለጥ በጣም ያስደስታል ለብዙ ሰዎች የተሰወረ ለአንድ ሰው ለሁለት ሰው ቢበራ ምን አይነት ስሜት ሊፈጠር እንደሚችል እንግዲህ መገመት እንችላለን ምንድን ነው የተደበቀ ነገር የበራለት ምስጢር ብለን ስንመለከት አሕዛብ አብረው ወራሽ መሆናቸው ነው የሚለው አሕዛብ አብረው ወራሽ መሆናቸው ምን ቢግ ዲል ነው እንዴ ልንል እንችላለን አሁን ምናልባት እኛ የአሁን አንባቢዎች ይሄን ኤፌሶን 3ን ስንመለከት አሕዛብ አብረው እንዲወርሱ ለአሕዛብ ወንጌል እንድሰብክ የአሕዛብ ሐዋርያ ሆንኩኝ አሕዛብ ሲል ጳውሎስ እነዛ ብለን የምናነብ ከሆነ ተሳስተናል እኛ እያልን ነው ማንበብ ያለብን እኛን ነው የሚናገረው ይሄ መጽሐፍ እኛ በፍጥረታችን አሕዛቦች ነን ስለዚህ ከአሕዛብነት ወደ ጌታ የመጣን ሰዎች ስለሆንን ጳውሎስ የሚያወራው ስለማናቃቸው ሰዎች ሳይሆን ወይም እኛን የማይመለከት አይነት መጽሐፍ ሳይሆን ቀጥታ እኛን የሚመለከት መጽሐፍ ነው አሕዛብ ነበርን ከአሕዛብነት ነው ወደ ጌታ የመጣ ነውና የዘላለም ሕይወት ዋስትና ያገኘ ነው ስለዚህ ይሄ ምስጢር ነበረ ግን ተገለጠ ደግሞ ይሄ ተገለጠው ለእኔ ብቻ አይደለም ይላል ቁጥር 5 ላይ እንደዚህ ይላል ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ ይላል በዛን ዘመን ለነበሩ ሐዋርያትም ይሄ ተገልጦላቸዋል እኔ ብቻ አይደለም ይላል ጳውሎስ
በርግጥ አሁን ለጴጥሮስ ተገልጦለታል ያህዛብ አውሮራሽነት ግን በግድ አስቸግሮት ነበር ግን ተገልጦለታል እሱ ለሌሎቹም እንደዚሁ ለሐዋርያቱም ለነቢያቱም ተገልጦላቸዋል ይሄ ይልና ለሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም ይላል ወደኋላ ሄዳችሁ ብትመለከቱ ግን እንደዚያ ያቆቱም ነበር ያዛብ አብሮ ወራሽነት በፍጹም አይጋባቸውም ነበር ይያለ ይሄንን ሐሳብ ይናገራል እንግዲህ ተመልከቱ ጴጥሮስ ያዛብ አብሮ ወራሽነት ስላልገባው ቆርኔሌዎስ ቤት ሄዶ ለማገልገል የታገለውን ትግል ሐዋርያት ሥራ ምዕራፍ 10 ላይ ከዚህ በፊትም ሲነሳ ታስታውሳላችሁ ለምንድን ነው ይሄ የታገለው አዛብ አብሮ እንደሚወርሱ አያስብም ነበር ሄዶ በሚገርም ሁኔታ አገልግሎ መንፈስ ቅዱስ በሰሚዎቹ ላይ ወርዶ ጥቂት ቀን ቆይቶ ከነሱ ጋር ወደ ኢየሩሳሌም ሲመጣ ክርክር ነው የገጠመው ጎሽ አበጀ በጣም ጥሩ ነው ሰማን ስለ አገልግሎት ኢሚል ዌልካም ኢሚል እንትን አይደለም የተጠበቀው ኢየሩሳሌም ምን ያንከሸክሻል ምንድነው አንተ ድንበር ማጥፋት ደና ደምቆ የተሰመረውን ድንበር ሄደ ታፈርሰዋለ እንዴ ደሞ በላሃሉ ብለው ነው የተከራከሩት ራሱ ደሞ በላሃሉ አሁን ቢበላ ምን ችግር አለው ብልት ብልት አብላት የአይደንቲፊኬሽን ጉዳይ ያለው አንድ አይሁዳዊ ከሐዛብ ጋር አብሮ በላ ማለት በቃ ጥያቄ ውስጥ ነው የሚወድቀው ደሞ እሱ ብቻ አይደለም ያሳሰባቸው መንፈስ ቅዱስም ወረደ አሉ ይሄም አናዷቸዋል በኋላ ግን ጴጥሮስ በሚገርም ሁኔታ ነገራቸው አረ እኔም ከእናንተ ባስኩ ነበርኩኝ ታግዬ ነው መጨረሻ ላይ እንደውም እግዚአብሔር በዚህ ጉዞ አንድ ትልቅ ትምህርት አስተማረኝ ምን ማንንም ሰርኩስ እንዳለል እግዚአብሔር አስተማረኝ አረ እባክህ አዎ እና እንዴት ሆነ ይልከው እንደዚህ ሆኜ ነው ይልኩት እኔ ኢዮጴ ነበርኩኝ እንግድነት ሰው ቤት ተቀምጬ ነበር እየጸለይኩኝ ነበር ከዛ ራእይ ያየው ከዛ ድምጽ ሰማው ሶስት ጊዜ አርደህ ብላ እኔ ደግሞ አይሁዳዊ ነኝ እንዴት አርጄ በላለው መጨረሻ ላይ እግዚአብሔር ያነጻውን አንተ አታርከው እግዚአብሔር አይደለም ይዘለው ያለ እርኩስ ነው ያለው መልሶ ደግሞ ሐሳቡን ቀየረ እኔ በመጀመሪያው ነው መጻናው ብዬ ድርቅቃልኩኝ መጨረሻ ድርቅቃልኩኝ የሚል ቃል የለም እንዳትቸገሩ ባላይ ናችሁ እና ታገልኩ ነው የሚለው በቃ ታገልኩኝ መጨረሻ ላይ ግን ሰዎች ይፈልጉሃል ተባልኩኝ ወደ ደጅ ሰወጣ ወነተም የተላኩ ሰዎች ነበሩ ከቆርኔሌዎስ ቤት የመጡ ምንድነው አልኳቸው እነሱ ያወሩ ይያሉ መንፈስ በውስጤ መንፈስ ተሰማላችሁ አይደል ይላችኋል ተከራካሪዎቹ ውስጤ ታቃላችሁ አይደል ውስጤ ይላችኋል yes እናቃለን እና ውስጤ ምን አለ ውስጤ ምን እንዳለኝ ታቃላችሁ መንፈስም ሳልጠራጠር ከነዛ ሰዎች ጋር እንድሄድ ነገረኝ እኔ ከሩቅ አገር ስለመጡ ይሉኝ ታይዞኝ አይደለም የሄድኩት መንፈስ ነግሮኝ ነው የሄድኩት ከዛ ስቴድ ምን ሆነ ስደርስማ ቆርኔሌዎስ እንዴ ይገርማል እኮ መልአክ ተገለጠልኝ እኔ እኮ ጸልዬ መነሳት ነበር የዛን ቀኑ ግን ጸልዬ ልነሳስል ያዘኛል መልአኩ እና የት ነው ምትሄደው አለኝ እንዴ ጸልዬኩ እኮ ጸሎት እንደዚህ ብቻ ነው ያለህ ማን ነው ጸሎት ተሰምቷል ግን ይሄ ምጽዋትና የምጸልየው ጸሎት ሳጠብቀም ጸልየው ብቻውን ገና ያጸድቅህ ማድነህም ማለት ታዲያ ምን ልጨምር ምን ቀረ ምንም ልጨምረው ነገር የለም ይሄን የመዳን ወንጌል ይሄ የመዳን እውነት የሚናገሩ ሰዎች አሉ ከነሱ አንዱ እንዳጋጣሚ ዝጎረቤት ሀገር አለ ጴጥሮስ የሚባል ሎሌዎችን ላከና አስጠራው እሱ ይምጣ ተባለ ከዛ ተጠራው ሄድኩ መናገር ሲጀምር ባላም ሰተዚላችኋል እንዴት እንዳደረገን አዎ ኤግዛክትሊ እንደዛ ሆነ አረባክ አዎ ከዛ ትለኛለህ እንዴ ከዛ ማምን ማረክ ይችላልው መንፈስ ቅዱስን አረባ ሐዛብ ላይ አትወርድን በሐዛብ በየ ልከላከል ይችላልው አልችልም አንቺ ትጃለሽ አልችልም ትየንትና ትጃለሽ አልችልም በቃ እንደዚህ ነው ይወጣል ፕሊዝ አትከራከሩኝ አላቸው ከዛ እግዚአብሔርም ለአሕዛብ የንስሐን እድል ሰጣቸው ብለው እግዚአብሔርን አከበሩ ሐዋርያት ሥራ ምዕራፍ 11 በክርክር የጀመረ ምዕራፍ እግዚአብሔርን በማክበር ነው የሚጠናቀቀው ቁጥር 18 ላይ ስለዚህ ታግሎታል ልላችሁ ነው ይሄ በራልኝ የሚለው ሚስጥር ጳውሎስ እውነት ነው በርቶለት ነው ቀላል አይደለም አሕዛብና አይሁድ በአንድነት ከሁለቱ አንድን አዲስ ፍጥረት መፍጠር ማለት ይሄ በጣም አስደናቂ ነው እግዚአብሔር ካልሆነ በስተቀር ማንንም ሊሰራ አይችልም ይሄንንና እኔ ይሄ በርቶልኛል ይሄ ገብቶኛል ብሎ በዚህ እንደሚደነቅ ደግሞ ለዚህ እንደጨከነ ለዚህ ወንጌል አገልጋይ ሆንኩለት በቃ ከሁሉ አንሳለው ግን መረጠኝ ምን አደርጋለሁ ጸጋ ሰጠኝ ምን አደርጋለሁ ስለዚህ ዴዲኬት አደረኩኝ በቃ ህይወቴን ከዚህ በኋላ የትም ቢሄድ ይሄ ነው ስራዬ ብሎ ይሄንን ይናገራል ሚስጥር ሲገለጥ የተደበቀ ሚስጥር ሲገለጥ እኮ ምንም እንደ እብድ ያረጋል አንዳንድ ጊዜ ፋታም አይሰጥም ለምሳሌ አገር የፈጀ በሽታ በዓለም አቀፍ ደረጃ ሊሆን ይችላል በጣም ያስቸገረ በሽታ መድኃኒቱ ቢገኝ መድኃኒቱን ያገኘ ሰው አስቡት እንዴት ነው ዝም የሚለው እንደዚህ ማለት ነው አሁን ጳውሎስ እየተናገረ ያለው ለኃጢአት በሽታ ሰዎች ከእግዚአብሔር ጋር ርቀውና ተጣልተው ላሉበት ችግር መፍትሄ ተገኘ እሱም የጌታችን ኢየሱስ ክርስቶስ የመስቀል ሥራ ነው እሱ ደግሞ ለኔ በራልኝ
ይሄ መዳኒት ደግሞ ለአይሁድ ብቻ አይደለም ለአሕዛብም ነው ስለዚህ ይሄ ምስጢር ስለተገለጠልኝ ይሄንን ለማወጅ ይሄንን ለመናገር እግዚአብሔር ጸጋ ሰጥቶኛል ብሎ እሱን ሲናገር እንደነበረ አይተናል ቁጥር 7 ጀምሮ ያነበብኩኝ ትንሽ ልውረድና ወደ ቁጥር 10 እገባለሁ ቁጥር 7 አካባቢ ሄደን سنመለከት እንደ ኃይሉ ሥራ እንደ ተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጣን የወንጌል አገልጋይ ሆንኩለት ማለት ወንጌል ሚታፈርበት አይደለም ሚሰራ ነው አሁን በወንጌል አላፍርም ሲል ሮሜ ላይ ለምንድን ነው ማታፍረው ካላችሁት ባይሰራ ነበርም ማፍረው ልክ ስመሰክር ስናገር ዞርበል ከዚህ ሁሉም ሰው ዞርበል ከዚህ ቢለኝ አንድም ፍሬ ባላፈረ አይ ይሄ ነገር አይሰራም ወይ ልቀይር ወይ የሆነ ነገር እላለሁ ሲሰራ ይያየው ነው ማፍረው ሲለውጥ ይያየው ሰዎች ሲነኩ ይያየው ሰዎች ሲገባቸው ይያየው ሰዎች ከእስራት ነጻ ሲወጡና የእግዚአብሔር መንግስት ወራሽነታቸውን ሲያረጋግጡ ይያየው ለምን ብዬ ነው ማቆመው ነው አንድ ነገር ከሰራ እኮ ታቆሙት ማታፍሩበት ካልሰራ ግን ምን ብላችሁ ይዛችሁ ትቀርባላችሁ ሰው ፊት እንደው መሰፍራል ይሰራል ብላችሁ አቅርባችሁ ተስ ያሳየኝ ሲባል አንተ ቀድምኮ ይሰራ ነበር ይሁን እዛ እንደዚህ ነው እንጂ የሚታፈረው እየሰራ ለምን እንደም የሚታፈረው ስማው ከፈለክ ድምጹን ልጨምርልህ ይያላችሁ ወርጉራችሁ የሰራችሁት ሬዲዮ ካለ ለምሳሌ ማለት ነው ስለዚህ ከሰራ አታፍሩ ካልሰራ ግን ታፍራላችሁ ስለዚህ የወንጌል አገልጋይ እንደሆነ ይናገራና ፍለጋ የሌለውንም የክርስቶስን ባለጠግነት ለአሕዛብ ሰብክ ዘንድ ለምን ነው ለአሕዛብ ያለው እዚህ ጋር ለአይሁድ አይሰብክም እንዴ ይሰብካል እንደውም የኢየሱስ ክርስቶስን ፓተርን ነው የሚከተለው ጳውሎስ የሆነ ከተማ ሲገባ ከአሕዛብ አይጀምርም ከአይሁድ ነው የሚጀምረው ለምን ኢየሱስ ከምኩራብ ነው የጀመረው አብዮት አላስነሳም ኢየሱስ ታውቃላችሁ እንደውም እናት አታስፈልጉም ብሎ የሆነ አዲስ እንትን አይደለም ሙክራ ባለው ሴቲንግ ነው ሲያገለግልም እንደ ስለዚህ ጳውሎስ ቢጭን መንገድ ይከተል ነበር ሲገፉት ነው እንደውም አሕዛብ ጋር የሚሄደው አንብቡ ሐዋርያ ሥራ ላይ የገባባቸው ከተሞች ላይ ሙክራብ አለ ይላል እንደውም ሲገባ የሚጠይቀው አለ ካሉት በጨዋ ደንብ ሄዶ ይነግራቸዋል አንድ ሳምንት ድገም ያሉት አሉ አይንህን እንዳናይ ያሉትም አሉ ስለዚህ ከገፉት ወደ አሕዛብ ጋር ይሄዳል ምክንያቱም እነሱ ጋር ሄዶ ከገፉት በኋላ መጣው እንኳን ቢጠይቁት መጣው ገፋችሁ ምን ላደርግ ይላል አሕዛብ ጋር በእውነት እንደ ጳውሎስ የተላከ አገልጋይ እኔ አላየሁም መጽሐፍ ቅዱስ ላይ በጣም ያገለገለው አሕዛብን ነው እንደውም አገልግሎ ብዙ ፍሬ ካፈራ በኋላ የሮሜ መልእክቱን ሲጽፍ ምን አለ እንዴ አረ ይሄ ነገር ግን የኔ አገልግሎት በጣም አሕዛብ ጋር ቆኖ ፍሬ ያፈራው የሥጋ ዘመዶችን እግዚአብሔር ተዋቸው እንዴ አለኮ ምዕራፍ 9 እና ምዕራፍ 10 ቁጥር 1 ላይ እንዴ እነ የሥጋ ዘመዶቼ ጉዳይ አይሁድን ተዋቸው እግዚአብሔር እያለ ሙግቱን በውስጡ ያለውን ጥያቄ ሁሉ እንዴት ሲያቀርብ እንደነበረ እዛ ክፍል ላይ እና ያለንና ይሄ ለአሕዛብ በተለይ ለአሕዛብ የተሰጠውን ሚሽን በደንብ የተረዳ አገልጋይ እንደነበረ መመልከት ትችላላችሁ አንዳንድ ጊዜ እግዚአብሔር እንደዚህ አይነት ስፔሲፊክ የሆነ ሚሽን እንደሚሰጥ ታውቃላችሁ ዛሬም ለሰዎች እናንተ ብቻ ልትሰሩት የምትችሉት አገልግሎት እግዚአብሔር እንዳለው ታውቃላችሁ እንትን አይሰራዋል ማትሉት በቃ ማትሉት ምን ይሆን እሱ ነው ያላከም አሁን በቅርብ ባለፈው 3 ቀን ወይ 4 ቀን በፊት አንደርግራጁዌት ስኩል አብረን سنማር የነበረ አንድ ጓደኛዬ እንግዲህ 20 አመት ምናምን አልፎታል አብረን سنማር አልፎ እንገናኛለን አሁን ግን سنገናኝ በደም ጊዜ ያገኘንና አወራን ያኔ ክላስ ውስጥ ይያለን በኢትዮጵያ ውስጥ ካለ ህዝብ ወይም በሄረሰብ 250 ሺህ ናቸው በአጠቃላይ ቁጥራቸው ለነሱ ነበር እግዚአብሔር ሸክም የሰጠው እና ክላስ ውስጥ ሁሉም ያወራው እሱ ነው ሸክሙ እሱ ነው በቃ እሱ ነው የሚናገረው ምገርማቹ ከሃምናምን አመት በኋላ አሁንም ሳገኘው እሱ ነው እየሰራ ያለውና ያኔ የነበረው ያማኝ ቁጥር በጣም ትንሽ ነው አንዱ እሱ ነው ደግሞ እኮ የሚገርማችሁ ነገር እንደ በመወለድ እንኳን የዛ ብሔር አይደለም በቃ እግዚአብሔር ሸክም ሰጥቶት አሁን 90 ምናምን ፐርሰንት እንግዲህ ከ250 ሺህ 90 ምናምን ፐርሰንት በጌታ ነው እኔ ባይ ሁሉ መጣ ያወራን ይያለን ማለት ነው ያኔ አሸከመህን በቃ እስካሁን ተሸክመሃል አልኩት አዎ አለ እሺ ይሄ ልጅ ካልሆነ ያንን ኮሚኒቲ አብርሃምን ሄዶ የሚያገለግላቸው እኔ ልሄድ አልችልም አለው እግዚአብሔር ስፔሲፊክ የሆነ የአገልግሎት ሸክም ይሰጣል ለጳውሎስ አሕዛብ ነበሩ በቃ በጣም ሸክሞቹ በቃ እንደውም ስለነሱ እኮ ብዙ እኮ ይሟገታል እኮ አሁን እሱ የተከላቸውን ቤተክርስቲያናት የጻፈላቸውን ደብዳቤ ብትመለከቱ የብዙዎቹ ችግር ምንድን ከአይሁድነትና ከአሕዛብነት የዳኑ ናቸው ግን መስማማት ያቀታቸው ያስቸግራሉ አይሁዶቹ አንድ ቦታ ነው አሕዛቦቹ ያስቸገሩት ሮሜ መልእክት ላይ እሱ እነሱን በተራቸው ማለት ነው ከዛ በተረፈ ግን ብዙ ቦታ ችግር ፈጣሪ ማን ነው ያይሁድ ባክግራውንድ ያለው ነው ምንድነው የሚሏቸው በእኛ ሀገር ቋንቋ እናስቀምጥ ከተባላችሁ ከተባለ ትሪ ጠፍቶ አብረን ብንበላ ተደፋፈረን አይደል ነገር ነው የሚያረጋቸው
ጳውሎስ ግን ምን እንደሆነ ታቃላችሁ ማለት ትሪ ጠፍቶ አይደለም በሏቸው ትሪ ጠፍቶ አይደለም ትሪውም አንድ ነው እንጀራውም የህይወት እንጀራ ነው አብረን ነው ምንባለው በሏቸው ምንም ሌላ ሌላ እንደዚህ እንትን የሚባል ነገር የለም ነው የሚላቸው ትሪ ስለጠፋ አይደለም ለአሕዛብ እግዚአብሔር ያሸከመው ሸክም በጣም አስደናቂ ሸክም ነው ጳውሎስ ይከተልን እንደዚህ ይላል ለአሕዛብ ሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረው የምስጢር ሥርዓት ምን እንደሆነ ለሁሉ ገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለኔ ተሰጠ አስቡት ይሄ ጸጋ ተገልጦልኝ ነው የሚለው ይሄ ትህትናው ምልክት ያሳያል ጭንቅሎ ነኝ አይልም እኔ እኮ አልስትም አይልም ማንም አይደርስብኝም ኖ ደሞ እቺ ምስጢር አስከፍዬ ነው ምናምንም አይልም ምን አይነት ትህትና ማለት እኔ ይሄ የበራለት የብርሃን ልክ ነው እንደዚህ አንብል ያደረገው ሌላ ነገር ሊሆን አይችልም ሰው የእግዚአብሔርን ብርሃን ባየ ቁጥር ራሱን ይጥላል በቃ በፍጹም አብሮ አይፎካከርም አብሮ ልክበር አይልም አብሮ የሆነ ነገር ልፍጠር አይልም ከሁሉ አንሳለሁ አለ ግን እግዚአብሔር ይሄን ጸጋ ሰጠኝ ከቅዱሳን ሁሉ ይልቅ ለማን ስለኔ ተሰጠልና ቁጥር 10 ብዙ ደሞ ልዩ ብዙ ሌላ ነገር ነው ልዩ ሌላ ነገር ነው ብዙ ልዩ የእግዚአብሔር ጥበብ አሁን በቤተክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ተታወቀ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበር በርሱም ዘንድ ባለምነታችን በኩል በመታመን ድፍረትና መግባት በርሱ አለን ስለዚህ ስለናንተ ስላለ መከራ እንዳትታክቱ እለምናችኋለሁ ክብራችሁ ነውና ይላል ይሄ ብዙና ልዩ የሚለው አንዳንድ ነገሮች ትንሽም ናቸው ብዙም ልዩም አይደሉም አንድ ነው በቃ አንዳንድ ነገር ብዙ ሆኖ ግን ልዩ ላይ ሆን ይችላል አንድ አይነት ሆኖ ብዙ አሁን እዚህ ጋር የሚናገረው ብዙ ደሞ ልዩ የእግዚአብሔር ጥበብ ብሎ ይናገራል ምንድነው ይሄ ልዩና ብዙ በዋናነት ምንጩ እግዚአብሔር ነው የእግዚአብሔር ጥበብ ስለሆነ ይሄ እግዚአብሔር ጥበብ በሙላት የተገለጠበት በልጁ በኢየሱስ ክርስቶስ የተገለጠበት መገለጥ ነው። በቆሮንቶስ መልእክቱ ላይ መመልከት ትችላላችሁ ጳውሎስም ይናገረው። አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን ይላል። እኛ ግን የተሰቀለውን ይሄ የተሰቀለው ኢየሱስ ክርስቶስ የእግዚአብሔር ምንድነው ነው የሚለው? ጥበብ ነው የሚለው። ምን ማለት ነው ይሄ? የእግዚአብሔር ጥበብ የተገለጠው በልጁ በኢየሱስ ክርስቶስ የመስቀል ሥራ በኩል ስለሆነ እሱ ለኛ በርቶልን እሱን አመነን ለሰው ስንናገረው ምናልባት አሁን ሰዎች አይሰራም ብለው ያስቡ ይሆናል አሁን እንስት መስክሩን ስትናገሩ ምንም ኢፌክት አያመጣም ምንም ሰው ይሄንን አያምንም ሰው ይልቅስ የሚፈልገው ምልክት ሰው ይልቅስ የሚፈልገው ታምራቱን ምልክቱን ሌላውን ነገር ነው ብላችሁ ታስባላችሁ ጳውሎስ ግን የመጨረሻ የእግዚአብሔር ጥበብ የተገለጠው መስቀል ላይ ነው እሱን ጥበብ እሱን የእግዚአብሔርን ጥበብ በልዩ መንገድ ደግሞ በብዙ ሁኔታ በቤተክርስቲያን በኩል እግዚአብሔር ሊገልጠው የሱ ሐሳብ ነውና እቺ ገብታኛለች ብሎ እቺን ሐሳብ ነው የሚያነሳላችሁ ስለዚህ ብዙ ነው ደግሞ ልዩ ነው ይሄን የእግዚአብሔርን ጥበብ አሁን በቤተክርስቲያን በኩል ይላል አሁን ማለት ምንድነው በፊት አልተገለጠም ሲል ነበር ይሄ ሚስጥር አሁንስ ምን ሆነዋል አሁን ተገልጧል ከተገለጠላቸው ሰዎች መካከል አንዱ ማን ነው ሐዋርያው ጳውሎስ ስለዚህ ይሄ ሐዋርያው ጳውሎስ ያንን የእግዚአብሔርን ጥበብ እግዚአብሔር በክርስቶስ ኢየሱስ የሰራውን ሥራ ማለት ነው ሰዎች በኃጢአታቸውና በበደላቸው ቁጣ ሊያርፍባቸው ሲገባ በመካከል ያንን የነሱን እርግማን ወስዶ በመካከል ገብቶ ቁጣቸውን ወስዶላቸው በክርስቶስ ኢየሱስ ከታረቃቸው እግዚአብሔር ይሄ እግዚአብሔር ጥበብ እቺን የእግዚአብሔርን ጥበብ በምን በኩል ነው የሚገልጣት እግዚአብሔር በቤተ ክርስቲያን በኩል ለማን በአየር ላይ ላሉ አለቆችና ስልጣናት ነው የሚያሳያቸው ይሄንን የእግዚአብሔርን ሥራ በልጁ በኢየሱስ ክርስቶስ በኩል የተገለጠውን ሥራ በዚህ በኩል በቸርች በኩል ነው የሚያሳያቸው ይላል ቤተ ክርስቲያን ማናት የሚለው ነው አሁን ማንሳት ያለብን በቤተ ክርስቲያን በኩል አሁን በቤተ ክርስቲያን በኩል ያ ልዩና ብዙ የሆነ የእግዚአብሔር ጥበብ ይገለጽ ዘንድ ይታይ ዘንድ ይላል ለማንም ይታየው ለመናፍስቱ ነው የሚታየው ኦፍ ኮርስ ለመላእክቱም ነው በነገራችን ላይ በኋላ ስደርሳነ ሰዋለሁ ለነሱ ይገለጥና ይታይ ዘንድ ነው አሁን በቤተ ክርስቲያን በኩል ሲል ምንድነው በቤተ ክርስቲያን በኩል ማለት ቤተ ክርስቲያንን አሁን በደም ቆመ ብለን ማየት አለብን ባለፈው ከማብሻ ጋር ስትመለከቱ ቤተ ክርስቲያንን የምናይበት እይታ ከተበላሸ እንደ እግዚአብሔር ቃል ካልሆነ እንዴት ሚስ እንደምናደርግ እንዴት እጃችን እንደምንጠቁምባት በቃ ማድረግ የሌለብን ልናደርግ እንደምንችል ስንመለከት እንደነበረ ታስታውሳላችሁ ቤተ ክርስቲያንን እንያት እስቲ
ምንድን ነው የሚለው ጳውሎስ እዚህ ጋር በቤተክርስቲያን በኩል ነው ያ ጠበብ የሚገለጠው ብሎ ሲናገር እንግዲህ መጀመሪያ ጌታ ኢየሱስ ክርስቶስ ቤተክርስቲያን የሚለውን ቃል የተናገረበትን ክፍል ሄደን ማየት እንገደዳለን። ማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ የሰው ልጅ ማን ይሉታል ብሎ ጠየቀ። ሰው የሚለውን ነገሩት። ኢትስ ኦኬ እኔ ለነገሩ የነሱ ወሬ አርግ ያደለም እነሱ ስለኔ ምን እንደሚሉ የእናንተን ቼክ ማድረግ ፈልጌ ነው አለና እናንተ ነኝ ማን ነኝ ሲል ያው የታወቀ ነው ማን እንደሚመልስ። ሁሉም ዝም አሉ። ጴጥሮስ እኔ ልመልስ አለ። እሺ መልስ አለ። ክርስቶስ ብሎ ጀመረ። እሺ እስቲ እንዴት እንደምጨርሰው ጉድ ነው መቼስ። ክርስቶስ አልክ? አዎ። እሺ ቀጥል። ክርስቶስ አለ። እሺ የሕያው እግዚአብሔር ልጅ ብሎ ሲመልስ እዛው ጋር ነው ይሄን ስጋና ደም ምን አላረገልህም አልገለጠልህም፣ የሰማይ አባቴ ነው ይሄንን የገለጠልህ አለና እዛው ጋር ምን አለ? አንተ ጴጥሮስ ነህ አለ። በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም አለ። ምን ማለት ነው? ጴጥሮስ ይህን መልስ ከመለሰ በኋላ ቤተ ክርስቲያኔን እመሰርታለሁ ወይም እሰራለሁ ማለት ልክ ያንተ አይነት መገለጥና መረዳት ያላቸው ሰዎች የሚሰበሰቡባት ህብረት ናት ቤተ ክርስቲያን ማለት ነው። እንዴት? በቃ ይኸው ነው። ቤተ ክርስቲያን ማለት ምንድን ናት? ቤተ ክርስቲያን ማለት ኃጢአተኛ እንደሆኑ አውቀው ለበደላቸውና ለኃጢአታቸው ጌታ ኢየሱስ ክርስቶስ እንደሞተላቸው፣ ይሄ ደግሞ ድንገት እግዚአብሔር ያመጣው ሐሳብ ሳይሆን ድሮም የእግዚአብሔር እቅድ እንደነበረ፣ ሰዓቱ ሲደርስ እንደተገለጠ፣ አሕዛብም ይሁን አይሁድ አንድ ሰው በጌታ በኢየሱስ ክርስቶስ ካመነ የዘላለም ሕይወት እንዳለው ካወቀ፣ እንግዲያው ያዳነኝ ክርስቶስ የሕያው እግዚአብሔር ልጅ ነው ብሎ ያመነ ሁሉ የእግዚአብሔር ማደሪያ ሆኗል። እዚህ ቤተ ክርስቲያን የእግዚአብሔር ማደሪያ ማለት ነው። እንደዚህ ያመኑ ሁሉ የሚሰበሰቡባት ማለት ናት ቤተ ክርስቲያን። ስለዚህ በዚች ቤተ ክርስቲያን በኩል አድርጌ ምን አደርጋለሁ ነው የሚለው። በአየር ላይ ላሉ አለቆችና ስልጣናት እንዲገለጥ አደርጋለሁ ነው የሚለው። ክብር ለእግዚአብሔር ይሁን። እዛች ቤተ ክርስቲያን ውስጥ መግባት፣ እዛች ቤተ ክርስቲያን ውስጥ መገኘት እንግዲህ በወንጌል ስብከት ነው። ጳውሎስ ለዚህ ጠራኝ እግዚአብሔር። ልክ ይሄን ስሰብከው ይሄ ምስጢር ሆኖ የተደበቀውን አሁን አበራው እግዚአብሔር ብዬ ያመንኩትን ስናገር ምን እንደሚሆን ታውቃላችሁ? ሰዎች ወደዚች ህብረት ይቀላቀላሉ አለ። ወደዚች ህብረት ይመጣሉ። ልክ ጴጥሮስ የመለሰውን መልስ ኢትዮጵያዊን ጃንደረባ ማሰብ እንችላለን። ዘመዳችን ስለሆነ እንደውም እሱ ጥሩ ነው። ኢትዮጵያዊን ጃንደረባ ፊልጶስ ነው ያገለገለው። አገኘው ፊልጶስ፣ አወሩ፣ ሰረገላ ላይ ወጣ። ስለምንድን ነው የምታነበው አለው። እኔ የደንቡን ለማድረስ ያክል ገለጥኩት እንጂ ስለምን ያውራ እኔ አላውቅም። ስግደቱን ጨርሻለሁ፣ ወደ ሀገር እየተመለስኩ ነው። ዝም ብዬ እያልኩ ከምመለስ ስክሮሉን እንደዚህ ተርትሬው በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም እያልኩ እኔ አፌን ከፍታለሁ። ግን ምን እንደሚል ግን እኔ አላውቅም። አታውቅም? አዎ። ኦኬ። ሳስብ እንደው ለማስረዳት እንትን ያረክ ትመስላል፣ አስተማሪ ነገር ትመስላል። እንኳን እንደዚህ በክብር ተጠርቼ እኔ እኮ ዞሬ የማገለግል ሰው ነኝ። የዛሬውማ ለየት ያለ የክብር አገልግሎት ነው። ስለዚህ በደንብ ነው እንጂ አለና ከዚህ መጽሐፍ ጀምሮ ይላል። ከኢሳያስ 53 ደግሞ እድለኛነቱ ብዛት ኢሳያስ 53 ነው የገለጠው። ከዚህ መጽሐፍ ጀምሮ ስለ ኢየሱስ ክርስቶስ ምን አረገለት? ሰበከለት ነው የሚለው። ስለዚህ ሰብኮለት ሲጨርስ ውሃ ጋር ደረሱ። ውሃ ጋር ሲደርሱ ሲሆን ማን ነው ማጥበቅ ያለበት? ፊልጶስ ጠያቂ ጭራሽ ኢትዮጵያዊ ጃንደረባ በጣም ተነክቷል ማለት ነው። ከሆነ አይገር ሁሉ ነገር ጨርሼው በደስታ ወደ ሀገሬ ልግባ እንጂ ብሎ ነው ግማሹን ከማረገው። ስለዚህ ውሃ ጋር ሲደርሱ ውሃ አለው። ምንድን ነው ውሃ አለው? ውሃ ጠማህ? አይ ጥምቀት። አዎ ጥምቀት። ጭራሽ አንተ ትጠይቀኛል? አንተ በደንብ እኮ ነው የሰበከኝ። ያልታወቀህም እንደ በደንብ እኮ ነው የነገርከኝ ይህን ያክል። አዎ ላጥምቀው ብሎ ያመነታ ይመስለኛል። ምክንያቱም በአንድ ቀን ጥምቀት ሲሞን እንደወጣ ነው ረብሻ የፈጠረው። ስለዚህ የማጥመቅ ፎቢያ ሊኖርበት ይችላል። አሁን ፊልጶስ ልጠይቀው እምነቱን። በፍጹም ልብ ብታምን ተፈቅዶልሃል አለ። በፍጹም ልብ ብታምን? አዎ። በፍጹም ልብ ያመንኩትን ልንገር? እስቲ ንገረኝ። ልንገርህ? አዎ። አውጣው አለ። አውጣው። ላውጣው? አዎ። ክርስቶስ አለ። ያው ክርስቶስ ኢየሱስ የእግዚአብሔር ልጅ ነው አለ። ይሄ ጴጥሮስ ከመለሰ ውጭ ነው ታዲያ የመለሰ? ኢትዮጵያ ጃንደረባ አግኝቷታል ማለት ነው። ይህንን ካወቅማ ትጠመቃለህ እንዴ? አንተ በደንብ እኮ ነው የሰበከኝ። ከዚህ መጽሐፍ ጀምረህ እኮ በደንብ አድርገህ እኮ ነው የሰበከኝ። ስለዚህ ይህን ያመንከው አገር ብትሄድ ሌላ ነገር አሰብክም? አረ ይህን ነውም ሰብከው። ናግባ አጠመቀው፣ ጨረሰ። ከዛስ ተለየው ፊልጶስ ይላል። ሲለየው አልደነቀ፣ ወይኔ ጉዴ አላለም። ክርስቶስን አስይዞታል። ስለዚህ ደስ እያለ ወደ አገሩ ከዚህኛ ሀገር የገባ ወንጌል ደስ እያለ ወደ አገሩ ይዞት የገባ ወንጌል ነው። በኋላ ነገሮች ተበላሽቶ ነው እንጂ የተላከልን እንደዚህ አይነት ነበር። ለማንኛውም ስለዚህ ለምንድን ነው እሱን ሀሳብ ያነሳሁት? ወንጌል ሲነገር የሰዎችን ልብ የመንካት አቅም
አለ ሰዎችን የመለወጥ አቅም አለ በዚህ በኩል ነው በቤተ ክርስቲያን በኩል ነው የእግዚአብሔር ጥበብ ምንም ያደርገው የሚገለጠው ለማን ባየር ላይ ላሉ አለቆችና መናፍስት ይላል ክብር ለእግዚአብሔር ይሁን ማናችሁ እነዚህ በሰማያዊ ስፍራ ያሉት በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣን አለቆችና ስልጣናትን ተሳውሳላችሁ ምራፍ 1 ቁጥር 21 ላይ እንዳየናቸው የዘለቱን ፓርት ተመለከተን ጊዜ ማለት ነው ጸልይላችኋለሁ ስለናንተ ብሎ ጳውሎስ ምራፍ 3 ላይ ብቻ አይደለም ይጸልይላችሁ ምራፍ 1 ላይ ጸልዩላችኋል ተሳውሳላችሁ አብረን አይተናል እንደውም ይሄን ክፍል እንዳጋጣሚ ምራፍ 1 ቁጥር 21 ካለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይ ጌታ ኢየሱስ ክርስቶስ ከሙታን ሲነሳ ከነዚህ ሁሉ በላይ እንዴት እንደተደረገ ነው የሚናገረው አሁን ይመጣና እዚህ ጋር በቤተ ክርስቲያን በኩል የኢየሱስ ክርስቶስ የመስቀል ሥራ አሕዛብም ይሁን አይሁድ አምኖ የሚድንበት መንገድ ያቺ እግዚአብሔር ጥበብ የምትታወጀው ወይም የምትነገረው በቤተ ክርስቲያን በኩል የወንጌል ስብከት ነው ሌላ ነገር እንዳይመስላችሁ በጣም እንደው ስብስብ ያለ ነገር አይደለም የወንጌል ስብከት ኢየሱስ ክርስቶስ አዳኝ እንደሆነ ለሁሉ እንደሞተ የሚነገረው የምስራች እሷ ናት የእግዚአብሔር ጥበብ እሷን ጥበብ በቤተ ክርስቲያን በኩል ሲገልጥ ምንድነው ለነማን ነው የሚታየው ሲባል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ምራፍ 6 ላይ እንደስታዩታላችሁ ከቁጥር 10 ጀምሮ ስለ መንፈሳዊ ጋር ሲናገር መጋደላችን ከስጋና ከደም ጋር አይደለም በሰማያዊ ስፍራ ካሉት አለቆች ስልጣናት ጋር ነው ለምንድነው አንድ ምራፍ ያለፈ ይመጣል እነዚህ አለቆችና ስልጣናት የሚባሉት ምንድነው ይሄ የሚናገረው በጌታ በኢየሱስ ክርስቶስ በኩል የተሰራው ሥራ የማዳን ሥራ ለነሱ ሲገለጥ እንዴት ሼክ እንደሚያደርጉ ስለማታውቁ ነው አንድ ሰው ሲድን እኮ ማለት በወንጌል ስብከት አማካኝነት በቤተ ክርስቲያን በኩል ይሄ እውነት ሲታወጅና ሰዎች ነጻ ሲወጡ በክርስቶስ ኢየሱስ አምነው ወደዛ ህብረት ሲቀላቀሉ አዲስ ፍጥረት ሲሆኑ ከአሕዛብነትም ይምጣ ከአይሁድነትም ይምጣ አዲስ ፍጥረት ሲሆንና የእግዚአብሔር ቤተሰብ ሲሆን የእግዚአብሔር መንግስት ወራሽ ሲሆን ይሄንን ወለል ብሎ ነው የሚታያቸው ባየር ላይ ያሉት አለቆችና ስልጣናት የድብቅ ሥራ አይደለም እግዚአብሔር የሰራው ማለት ጌታ ኢየሱስ ክርስቶስ በአደባባይ ነው ተሰቅሎ ያዳነን በጓሮ በር እንደገባ ሰው መሸማቀቅ አያስፈልግም በደንብ በቃ የሚታይ ሥራ ነው እግዚአብሔር የሰራው የተገለጠ የሚታይ ሥራ ነው የሰራው ይሄ ሲሆን በቤተ ክርስቲያን በኩል ይሄ እውነት ሲታወጅ ልክ ጳውሎስ በቃ ራሴ ለዚህ ሰጠው አይደለም የሚለው በቤተ ክርስቲያን በኩል ይሄ ሲታወጅ ሰዎች ምን ይሆናሉ ይድናሉ ይሄ ለማን ይታያል ባየር ላይ ላሉ አለቆችና ስልጣናት ይታያቸዋል እቺን እኮ እቺን እንደ ጳውሎስ የሚያቀው ማን አለ አልኩኝ ለምን እንዲያልከ ካላችሁኝ ቤተ ክርስቲያንን እንደዚህ እንደሆነች ሳያቃት እጨርሳታለሁ ብሎ የተነሳ ሰው በቃ አንድ ሰው አይተርፈኝም ብሎ የተነሳ ሰው አይደል እንዴ ከዚህ ሰውዬ በላይ ቤተክርስቲያንን በቁጡ የሚያክሰው ይኖራል ታዲያ የማትቻለውን ገጥሞ እኮ ነው ጉድ የፈላበት ማትቻለው መስሎት ማለት ነው ለምንድን ነው ይሄን ያደረገው ለእምነቱ ቀንቶ ነው ጳውሎስ ዝም ብሎ ድንጋይ ላይ ተቀመጠ የከተማ ዱርዬ አይደለም በጣም ለእምነቱ የሚቀና በከተማ ውስጥ ሌላ አንድ ምንም አይነት እምነት እንዲስፋፋና እንዲመጣ ማይፈቅድ እንዴ አይነት ሰው ነው በጣም ኮንሰርቫቲቭ ሰው ነው ሲመለከት የሐዋርያት ትምህርት የሚባል ደቀመዛሙርት የሚባል ኢየሱስ ክርስቶስ ያድናል እንደዚህ የሚል ትምህርት አለ እኔ እዚህ ከተማ ውስጥ ያለው ነው እንደዚህ ቢደረገው አለ ተነሳ መጀመሪያ እስጢፋኖስ ሲወገር ልብስ ያዥ ነበር እስጢፋኖስ ሲሞት ደስ አለ በቃ እንደዚህ የሚሞቱ ከሆነ ማን ጨርሳቸዋለን አለ አይ እግዚአብሔር የያዘውን ፕሮግራም አላወቀ እስከ ምድር ዳርቻ የሚለውን አገልግሎት እኮ በሱ ነው እግዚአብሔር ፕሮግራም የያዘው የነዛ በኢየሩሳሌም በይሁዳ በሰማርያ የሚለው ነው እስከ ምድር ዳርቻ የሚለው እኮ ለሱ ነው የተጠበቀለት ተመልከቱ የእግዚአብሔርን አሰራር እሱ ይሄንን አያቅም እጨርሳቸዋለሁ እያንዳንዷን እየለቃቀምኩ እጨርሳቸዋለሁ ብሎ በደማስቆ መንገድ እያሳደደ እያለ ከሊቀ ካህናቱ ደብዳቤ አጽፎ ነበረ ሊቀ ካህን መቀየሩን አላወቀም ላይ ያለው ሊቀ ካህን እኮ እያየው ይኸውላችሁ የብሉይ ኪዳን እውቀት እንደ ጳውሎስ ማንም የለም ስኮላር ነው የብሉይ ኪዳን እውቀቱ ላይ ከገማልያ ድርስክል ቁጭ ብሎ የተማረ ሰው ግን ራሱ በጻፈው በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 15 እና 16 ምን እንደሚል ታውቃላችሁ? የሙሴ መጽሐፍት በተነበበው ጊዜ ሁሉ መጋረጃው ከፊት አለ። ሰዎች ግን ወደ ጌታ ዞር ሲሉ መጋረጃው ይነሳል። እሱ ራሱ እንደዚህ ሆነለት ሰው። የሙሴን መጽሐፍት በደንብ ያውቃል። የነቢያትን መጽሐፍት በደንብ ያውቃል። አብጠርጥሮ ያውቃቸዋል። ግን መጋረጃ አለ ከፊቱ። መጋረጃ አለ።
ስለዚህ ይሄ መጋረጃ ያለበትን ሰው እንዴት ነው ነጻ ሊወጣ በደማስቆ መንገድ ላይ ራሱ ጌታ ኢየሱስ ሊገለጥለት ግድ ነበር ልክ ሲገለጥለት መጋረጃ ከፊቱ ተነሳ ዞር አለ አገልግሎቱም ሰውን ማዞር ሆነ ራሱ ነው የሚናገረው አክሪፓ የሚባል አገረገዥ ጋር ተከሶ ሲቀርብና ሲያስረዳ ምን አለ አይ እንዳይመስልህ አሁን እነዚህ እኔን ከሰውኝ እንዲህ ምን ተከተኩት አይሁዳውያን እኔ ምን እንደነሱ ያደርገኝ ነበር ልክ እንደነሱ ያደርገኝ ነበር ተነክቼ ነው ተለውጬ ነው ልንገር እንዴት እንደተነካሁኝ እሺ ንገረኝ ተፈቅዶልሃል ተናገራል በደማስቆ መንገድ ላይ ቤተክርስቲያንን እያሳደድኩ እያለሁ እሺ ከካህናት አለቆች ደብዳቤ አጽፌ እየዛትኩኝ እየደበደብኩ እንዲያረኩ ሳሳደዳቸው እሺ ስድስት ሰዓት ምሳ ሰዓት ላይ ከፀሐይ የበረታ ብርሃን ዙሪያዬን አላበራ መሰለ እሺ ከዛ በኋላ ስሜን ደጋግሞ ሳውል ብሎ አልጠራኝ መሰለ እሺ ከዛ በኋላማ በቃ ምታስማና አልኩት ምታሳድነኝ ኢየሱስ ነኝ አለኝ አንተ ነህ ያሳደድኩት አዎ እኔ እኮ መደቤት አንተ ማገልገለኝ እንደዚህ አይነት አገልግሎት የለም አንተ ብሉይ ኪዳን መጽሐፍን ጠጥተህ ታውቃለህ ግን መጋረጃ ሆኖብሃል ስለዚህ የተገፈፈልህ መቼ ነው ደማስቆ መንገድ ላይ እዛ ጋር ተገለጠልኝና በቃ ተቀየርኩ እና አሁንም እግዚአብሔር ምን አረጋይ መሰለኔ ሰዎችን ከሰይጣን ስልጣን ወደ እግዚአብሔር ዞር እንዴ በቃ ወንጌል ማለት ሰውን ከትከት አይማኑተኛም ይሁን ኤቲስትም ይሁን ምንም ይሁን ወደ ጌታ ዞር ማረግ ማለት ነው ወንጌል ማለት አሜን እንም ሰራው ማለት ቤተክርስቲያን ናት እግዚአብሔር ይሄንን የዘላለም ምስጢር በቤተክርስቲያን በኩል እየሰራ ያለ ዛሬኛ ቤተክርስቲያንን ሮንግሊ ብንረዳት እንዴት አይነት ሜስ ውስጥ እንደምንገባ አስቡ እንግዲህ ባየር ላይ ላሉ አለቆችና ስልጣናት ይሄ እግዚአብሔር ጥበብና እግዚአብሔር ሥራ እንዲገለጥ የተፈቀደው በቤተክርስቲያን በኩል ነው ሶ ቤተክርስቲያን እንዴት ነው ምናያት ነው ወላ ሎካል ቸርችን ወላ ዩኒቨርሳል ቸርችን ወይም የምትታየውን ቤተክርስቲያን የማትታየውንም ቤተክርስቲያን እንዴት ነው ምን እንደው ባቦ ሰጡኝ እንደመጣልን ባክ ቤተክርስቲያን ሞታለች ምንም ሳይከብደን ምንም እንደው አፋችን ያዝ ሳያረገን እኔ ቤተክርስቲያን ሞታለች ማለት እግዚአብሔር ሞቷል የማለት ያክል ነው የሚከብደኝ ለምን የዘላለም እቅዱን ያንን የተሰወረው ምስጢር ገልጦ በቤተክርስቲያን በኩል ነው ባየር ላይ ላሉ አለቆችና ስልጣናት እንዲገለጥ የፈቀደው በሌላ መንገድ እንኳን አይደለም እንዴ ቆርኔሊዮስ ሲጸልይ መጥቶ መልአኩ ምንድን ነው ያለው ምጽዋትና ጸሎት በእግዚአብሔር ፊት ለመታሰቢያነት አረጋ አለው ወንጌል ሰበከለት አልሰበከለት ለምን ወንጌል መስበክ የነ ጴጥሮስ ነው የመልአኮች አይደለም ስለዚህ ይሄ ምስጢር ይሄ የእግዚአብሔር ምስጢር በምን በኩል ነው የሚገለጠው through the church እንዴ ነው ቤተክርስቲያንን ምናያት መናፍስቱ ግን አለቆችና ስልጣናት እንዴት እንደማይወጣቃላችሁ ቤተክርስቲያንን ይው ደሞ ልሰፋ ነው ይው ደሞ ልታድግ ነው ይው ደሞ ሰው ሊድን ነው ይው በዚህ ጉጉትና በዚህ ድንጋጤ ነው ቤተክርስቲያንን የሚመለከቷት ቤተክርስቲያን ልዩ የሆነ የራሷ ፓወር የላትም የቤተክርስቲያን ኃይል ራሷ የሆነው ክርስቶስ ስራውን የሰራው ያጠናቀቀው የጨረሰው ክርስቶስ ስለዚህ እኛን አይደለም ይፈራን ራስ የሆነውን ክርስቶስን ግን ያቆታል ለምን አልፏቸው በአባቱ ቀኝ ተቀምጧል አሁን እነሱ ባየር ላይ አሉ አዎ ግን ከላይ ነው እሱ ስለዚህ ቤተክርስቲያን ያመንን የትነን ፖዚሽናሊ ከላይ ነን ምራፍ አንድ ላይ የተመለከተው ታዲያ ለምን እዚህ ተቀመጥን ለሚሽን ነው እዚህ ተቀመጥነው አያችሁ ፖዚሽናሊ ዛነን ለሥራ ግን እዚህ ነን ስለዚህ ቤተክርስቲያንን መንፈሳዊ ዓለም የሚያያትን አይነት እይታ ካላየናት እንደ ቤተክርስቲያን ለመተቸትና አፍ ለማላቀቅ ለመናቅ የምትመች ተቋም የለችም በመጥቶ በቤተክርስቲያን በኩል ያ የእግዚአብሔር ጥበብ በቤተክርስቲያን በኩል ባየር ላይ ላሉ አለቆችና ስልጣናት ይገለጥና ይታይዘን አንድ ሰርጊዮስ ጳውሎስ የሚባል አገረገዥ ነበር ሐዋርያ ሥራ ምዕራፍ 13 ላይ አንድ ጠንቋይ ከጀርባ ሆኖ ይነግረዋል መንፈሳዊ የሚመስል ነገር ይሁን እንዲ ነው አገር የሚመራው እንዲ ነው እንትን እንዲ ነው ይሁት መጨረሻ እንዲ ነው ያለ ይተበተበዋል በርናባስና ጳውሎስ እዛ ከተማ ገቡና ለሱ ወንጌል ሊናገሩ ሲሉ ከፋባቸው ይሄ ጠንቋዩ በዚህ ሲሉ ለምን እንደሆነ ታቃላችሁ አንድ ሰው ሊድና አገረገዥው ሊድና አያችሁ በወንጌል አገልግሎት በአማኞች አገልግሎት በሚሽነሪው አገልግሎት በቤተክርስቲያን አገልግሎት ላይ መንፈሳዊ ዓለም ላይ ያሉ አለቆችና ስልጣናት አይናቸውን አፍጥጠው ነው የሚመለከቱት እንጂ ማገረገሽው ታዲያ ለምን በቀላሉ አልሰማምና ለምን በቀላሉ አልተቀበለም ጠንቋዩም ይሰራውን ስራ ታያላችሁ
እንዳይሰማ ይከላከለ እንዳይሰማ ሲብስበት ጳውሎስ እንደዚህ አደረገ ለዘላለም አይደለም አይነ ስውር ያደረገው ለጊዜው አይነ ስውር ሆነ አስቸገርከኛለው በቃ ቢያንስ አገልግየስ ክጨርስ ድረስ በቃ አይነ ስውር ሆነ እሚይዘው መፈለግ ጀመረ ያለው ጎሽ በቃ ዞር ባላለና ቁጭ አርጎ ነገረው አላገረገሹ ከዛስ ከተደረገውም ኃይል ከፓወር ዲሞንስትሬሽኑም የተነሳ ከጌታ ትምህርትና ከቃሉም የተነሳ አገረገሹ አመነ ይላል አሁን በዛን ቀን በመንፈሳዊ ዓለም አለቆችና sultanaት ምንም ይሉ ይመስላቸዋል ሊድነው ሊያመልጥነው ሊያመልጥ አመለጠ ነው የሚሉት እዛን ቀን አያችሁ በቤተ ክርስቲያን በኩል የወንጌል ስብከት ወነተኛው የወንጌል ስብከት ሲቀርብና ሲነገር የሰዎች ልብ ይነካል ሰዎች ወደዚህ ወነት ምን ይሆናሉ ይመጣሉ ይሄ እንዳይሆን ግን አለቆችና sultanaት እንዴት አክቲቭ ሆኖ እንደሚንቀሳቀሱ የወንጌል ስርጭት መንፈሳዊ ውጊያም አለበት ሌሎችን ክፍሎች መንበልከት ይችላልላችሁ ልክ ወንጌል ይዘው ሲወጡ ልክ እንደዛው ከተማው ላይ በቃ ተቆጣጥሮ ያለ የመናፍስት አሰራር አለ ራሱ ይሄ መልእክት የተጻፈላቸው ኤፌሶን አማኞች ከማመናቸው በፊት ምንድን ነበሩ ዲያና አፍሮዲትስ ምናምን የሚባሉ እኮ አማልክቶችን ሲያመልኩ የነበሩ ናቸው ከዛ እኮ ስራት ነጻ የወጡ ሰዎች ናቸው እነዚህ ሰዎች አንድ ሰው በቤተ ክርስቲያን በኩል በሚደረግ የወንጌል ስብከት እጅ ሲሰጥና ይሄ ሚስጥር ሲገባው የእግዚአብሔር መንግስት ወራሽ እንደሆነ ሲገባው የእግዚአብሔር ፐርፐዝ ምንድነው? እዩ በዘላለም ፈቃዴና በዘላለም እቅዴ በልጄ በኢየሱስ ክርስቶስ በኩል መርገምና ቁጣ ሊወርድበት የነበረውን ይሄንን ሰው በዚህ የመስቀል ስራ በኩል አዳንኩት ብሎ ባየር ላይ ላሉ አለቆችና sultanaት እግዚአብሔር በግልጥ ያሳያቸዋል ማለት ነው። እነሱ ከሆነ ነው የሚሉት ይደነግጣሉ። ቅዱሳን መላእክትስ ቅዱሳን መላእክት ደግሞ ይተብቃሉ እነሱ አንድ ሰው ሲሰበክ ሲመሰከር ማለት ልክ አሁን አንድ ሰው ቤትም ወይም ስራ ቦታው ቁጭ አርጋችሁ ሲመሰከሩለት ወይ እንደኔ አይነቱ ተረኛ ሰባኪ ስለ ኢየሱስ ክርስቶስ አዳኝነት ግልጥ አርጎ ሲናገር እነሱም በጉጉት ነው የሚጠብቁት ስንት ሰው ይድን ይሆን ማን ይድን ይሆን ዛሬ ሶስት ሰው የእውነት ጄኒውን የእውነት ተነክቶ ሲወስን ያላቸው ደስታ ታላቹ በመንፈሳዊ ዓለም ምን እንደሚሰራ አሁን እኛ አንዳንዴ ሰው ስራውን ልዝም ብሎ ይመስላል በቃ ቤተክርስቲያን እንገናኛለን እንሰባሰባለን ተቃል እንካፈላለን ምናምን በዛ ውስጥ እግዚአብሔር በየቀኑ የሚሰራው ስራ አለ ምናልባት አሁን እኛ ፊት አንዳንድ ሰዎች እኛ ፊት ስላልወሰኑና እጅ ስላልሰጡ ምንም ያላገለገለን ሊመስለን ይችላል በወንጌል አገልግሎት ግን አንድ መጽሐፍ ሳነብ እግዚአብሔር እንዴት ቻሌንጅ እንዳደረገኝ ልንገራችሁ እያንዳንዱ ሰው ሰዎች እንዲድኑ ወደ እግዚአብሔር መንግስት እንዲመጡ ያንዳንዱ ሰው ኮንትሪቢዩሽን እንዳለው የሚያሳይ አይነት ጽሑፍ ነው ያነበብኩት። በአሜሪካ ሀገር ያለ አንድ ፓስተር ነው እና የሚያገለግላቸው ሰዎች አሉ። ከሚያገለግላቸው ሰዎች መካከል ያንደኛው ፋሚሊ ዘመድ በጌታ አይደለም ኤቲስት ነው እግዚአብሔር የለም የሚል ነው እና በተለያየ እንትን ስብሰባ ላይ ሲገናኙ ያገኘዋል እና እንግዲህ ካመኑት ጋር ከመሳለፍ እስቲ እንደው ያላመኑ ላዋራው ብሎ ጠጋ ብሎ የኔ ወንድም ብሎ ተዋውቆት ሊያወራው ሲል ምን ስለ ኢየሱስ ልትነግረኝ ነው አልፈልግም ከኔ ጋር ጓደኝነት ማጣት ፈልጋለህ አታውራኝ በቃ ይለዋል እነት አው እኔ ኤቲስት ነኝ እግዚአብሔር የለም ባይ ነኝ ስለዚህ አትንገረኝ እሺ ደሞ ያስችለውም ጠብቆ ደሞ ሌላ ቀን ሲገናኙ ይወለ እኔ ወንድም ጀመርክ አይደለ ጀመርክ ከኔ ጋር መጣላት ፈልጋለህ አቆም ይለዋል እሺ ይላል እንደዚህ ያደረገው አንድ ቀን ሁር ጧት ሊሰብክ ሰባኪው ቆሞ ፓስተሩ ቆሞ ይያለ ከጉባኤው መካከል ያ ኤቲስት ሰው ይቁጭ ብሏል አሃ ሲለመን ብሎ እንዴት መጣ ብሎ በጣም ገርሞት እሺ ለማንኛውም ልጨርስብ ከተም ብሎ ጨረሰና ጌታን ተቀበሉ ብለን ምን ጠራ ኦልተር ኮል ማለት ነው ጠራ ሲጠራ ከወጡት ውስጥ ያ ሰውዬ ያለበት እንዴ ሰውዬ ተነካ ማለት ነው የሚገርም ነው ብሎ ሁሉንም መጨረሻ ሀግ ያረጋ በጣም ደስ ብሎኛል በርቱ እንግዲህ በሳምንት የኔል ፕሮግራም አለን እየመጣችሁ ተማሩ ምናም ብሎ ሰውዬው ጋር ሲደርስ በደም ጠበቅ አርጎ ሀግ አርጎ በጣም ዳም ሰው ሃፒ ብሎ እንት ሲለው ፓስተር ተረጋጋ አለ ዛሬ ማል ተቀበለም እንዴ ሰውዬ ብሎ በጣም ግራ ገባውና እሺ ብሎ ተረጋጋ ምንድነው አለው ይወልህ አለው አንተ 20 ደቂቃ ነው የሰበከው አዎ አሁን ባንተ 20 ደቂቃ ስብከት እጄ ሰጠው ይመስልሃል አለ ታዲያ በማን ነው ብዬ በጣም ግራ ገባኝ አለ ተሰማኛለህ እኔ ስቆጥር ነበር አለ እግዚአብሔር እዚች ውሳኔ ላይ እንድደርስ ወደ እኔ ላካቸውን ሰዎች ስቆጥር ነበር 27 ሰው ልቆብኛል ስለዚህ 27 ግዝግዝ ነኝ አሁን 28ኛ ግዝግዝ ላይ አንተ እጄ ላይ ወደኩኝ እንጂ እኔ 27 ግዝግዝ ነኝ አለኝ የዛን ቀን የደነገጥኩት እንድንጋጤ ልነግራችሁ አልችልም እንደዚህ ነው እንዴ ነገሩ አልኩኝ ያያችሁ በኔ 30 ደቂቃ ስብከት በኔ 20 ደቂቃ ስብከት በኔ 40 ደቂቃ ስብከት 30 ሰው ወጥቶ ጌታን ሲቀበል የኔ እንትን ይመስለኝ ነበር ለካም ተገዘግዙት እናንተ ናችሁ ያያችሁ በቤተ ክርስቲያን በኩል
ልዩ ልዩ የእግዚአብሔር ጥበብ እንዲገለጥ እግዚአብሔር በእያንዳንዳችሁ ውስጥ የተለያየ ነገር አስቀምጧል እግዚአብሔር። ወደ እያንዳንዳችሁ ህይወት የተለያየ ሰው እግዚአብሔር ምን ያደርጋል? ያመጣል። እሱ ተሰብስቦ ነው አንድ ቀን ይብራሃም ፏ ብሎ ይበራላቸውና እጅም ይሰጡት ማለት ነው እነዚህ ሰዎች። በቤተ ክርስቲያን በኩል ባየር ላይ ላሉ አለቆችና sultanate ይገለጥና ይታይ ዘንድ ይላል። ስለዚህ እግዚአብሔር በዘመናት መካከለ ያቀደው የሰራው የፈጸመው ሥራ በማት መስል ግን በቃ በሆነች በቤተ ክርስቲያን በኩል እንደዚህ እንዲታይ ያደረገ ይላል። ስለዚህ እኔ ያለሁባት ቤተ ክርስቲያን እኔ ህብረት የማደርግበት ማህበርና የቅዱሳን አንድነት አስገራሚ የእግዚአብሔር ፕሮግራም የሚገለጥባት ማህበር ወይንም አካል እንደሆነች ካላሰብኩኝ ሁሉ ነገር ከርለስ ነው የማየው ማለት ነው። ላይክ ትችልስችል መጣለው ሳልችል አልመጣ እንደውም አንድ ጊዜ አማረ ነገርኛ ሰው አለ ቸርች ውስጥ እነሆ 6 ሳምንት ወይ 5 ሳምንት ወይ 4 ሳምንት ከጠፋ ያው ካይናቹ ስለጠፋ ነው። አረ ጠፋህ ላይህም ስሉት ከመጠፉት አይደለው አረ ነ ካይኔ ነ ጠፋ ያልኩት ነው አሁን እዛ ነገርስ ምን ከተተ አሁን እኔ የሚጠፋ ማይጠፋ ነው እንደሱ አይደለም ካይኔ ነ ጠፋው አይኔ ምናምን ብሎ እንትን ያረጋቸዋልና ሲሆን ምንድን ነበር መሆን ያለበት መልሱ ብዙ ነገር አመለጠኝ አይደል መጣለው ጌታ ይረዳኛ በሚቀጥለው ግን መጣለው አይደል መባል የነበረበት ሪሊ እንደዚህ ነው ግን ምን ያት ቸርችን ይወላጆ ይሄንን ስል በማትታየው ቤተክርስቲያን ኤቭሪቲንግ ፐርፌክት ነው በማትታየው ምንም ሾልኮ አይገባ በምትታየው ውስጥ ግን ስንዴ ተዘርቶ ይያለ ጣላት መጥቶ ምን አረገ እንክርዳድ ዘራ ይላል። ስለዚህ ጣላት እንክርዳድ ስለሚዘራ አንዳንድ ማይሆኑ ዊርድ ይሆኑ የእግዚአብሔር ጥበብ ያልሆኑ ለምምዶች ምናምን ስናይ ልንበረገ ግን ይችላልን? አዎ ግን ቸርችን በደንብ እንወቃት እንደዚህ ስታዩ በርግጉ ነው ወይ የሚለው የጌታ ትምህርት አይደለም። አሁን አንዳንድ ሰው ልቡ ተሰብሯል በቸርች ውስጥ በገጠመው ነገር መርካቶ ልሽወድ ቸርች ልሽወድ የሚል ሰው አለ። ይስ I agree with you. ግን ይሄንን ይዞ ይጥፋው ይታዳ ሰው ከጀርች እቺናት መገለጫዋ ቤተክርስቲያናት ነው የሚለው። በቤተክርስቲያን በኩል እግዚአብሔር የሚገልጠው ይሄ ጥበብ እናንተ ባይገባችሁ ባየር ላይ ላሉ አለቆችና sultans ወደው ሳይሆን በግዳቸው ይገባቸው። ምን እግዚአብሔር የሰራው ሥራ ይታያል ነው የሚለው። ለቅዱሳን መላእክት ይታያል አንድ ሰው ንሳ ሲገባ በሰማይ ታላቅ ደስታ ነው የሚሆነው ነው የሚለው። ያዩታል ታያላችሁ ይከታተሉታል። በመንፈሳዊ ዓለም በቸርች በኩል የሚሰራው ሥራ እንዲ ነው እንዳጉሊ መነጽር ነው የሚታየው በቃ ለታመልጥ ነው የሚባለው። እኔ እንደውም አንዳንድ ጊዜ በአጋንንት ሥርዓት ውስጥ ያሉ ሰዎች ሲጸልይላቸው ውስጣቸው ያለው መንፈስ ሲናገር ሰምታችኋል? አመለጠችኝ ይስ አመልጣን በቃ አመልጣን ወንድም ከሆነ አመለጠኝ አሳድገው ምናምን አመለጠኝ ወይኔ ዛሬ አመለጠኝ ይስ አመልጦን። ይሄ አመለጠ ሰው በሳምንቱ ያመለጠ እኔ ነኝ ያመለጠ ይልላችኋላ አመልጠሉ አመልጠሽ ነው አመልጬ ነው። አለዚያማ ታዲያ ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ የከፈለው ዋጋ እንደዚህ በቸርች በኩል ለአለቆችና sultanate የማይታይ ከሆነ ከንቱ ነው ማለት ነው። እንዲሁ ነው ማለት ነው የተለፈው እንዲሁ ነው ማለት ነው። በጌቴሰማኒ ሲጸልይ አባት ሆይ ብትወደስ እቺ ጽዋ ከኔ ትለፍ ሲል ይስ ትለፍ ብሎ ለምን አላለፈ? እሱ ይሄን ጽዋ ካልጠጣ እኔና እናንተ መዳናችን በፍጹም ሁሉ ሊሆን አይችልም። ስለዚህ በቤተ ክርስቲያን በኩል ይሄ እንዲገለጥ ይላል። ክብር ለእግዚአብሔር ይሁን። አያችሁ በተክሳን ወንጌል ሲሰብክ ትልቁ ሥራው ምንድነው? ሰዎችን ከጨለማ sultans ወደ ብርሃን ማምጣት ነው። ሰዎችን ከዲያብሎስ እስራት ከሰይጣን sultans ወደ እግዚአብሔር ዞር በቃ ዞር የማረክ ሥራ። እስቲ ይሄን አስቡት በእውነት ዞር የማረክ ሥራ። በጨለማ sultans ውስጥ ተይዘው ነበር በቃ እነዚህ የጨለማ sultans ማለት እኮ ባየር ላይ ያሉት አለቆችና sultansት ገዢ አርገው ይዘዋቸው ማለት ነው። ከነሱ እስራት ውስጥ ሆኖ ተፈልቅቆ ነፃ የሚወጣው ያሰው። ስለዚህ ልክ በጌታ በኢየሱስ ክርስቶስ ሲያምን ከነሱ በላይ ይሆናል ማለት ፖዚሽናሊ በአብ ቀኝ ይቀመጣል። ለሚሽን ግን እዚህ ነው ያለው። በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና sultanate ትታወቅ ዘንድ ይሄ ማለት ደግሞ ይሄ በክርስቶስ ኢየሱስ የተሰራው ሥራ በአማኞች ህይወት ውስጥ ያመጣውን አንድ ነገር ልንገራችሁ ይላል። ምን? ይሄም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበር። እንደ ፕላን ቢ አይደለም እግዚአብሔር ተነስተው
አህዛብ ተረስተው አህዛብ ተረስተው ለካ አህዛብም አሉ ለነሱ ደግሞ ምን ይሻላል ብሎ ያመጣው ሳይሆን የዘላለም ሐሳቡ ነው ይሄ ለአብርሃም የገባለት ኪዳን ነው ይሄኮ የምድር ነገዶች ሁሉ አይሁድ ሁሉ ሳይሆን የምድር ነገዶች ሁሉ በአንተ በዘርህም ምን ይሆናሉ ስለዚህ ጌታ ኢየሱስ ክርስቶስ ይዞ የመጣ ያንን ላይን ስለሆነ አህዛብን ይጨምራል የዘላለም ሐሳቡ ነበር ቁጥር 12 በእሱም ዘንድ ባለ እምነታችን በኩል በመታመን ድፍረትና መግባት በእርሱ አለን ይላል አንዱ ወላ ቅዱሳን መላእክት ወላ ባየር ላይ ያሉ አለቆችና ስልጣናት በጣም የሚደነቁበት ነገር ምን እንደሆነ ታውቃላችሁ በኢየሱስ ክርስቶስ በኩል በሱ በተሰራው ሥራ በሱ ኪዳን አማካኝነት ሰተት ብለን ወደ ጸጋው ዙፋን ገብተን ስንጸልይና ስናወራ ከጌታ ጋር ጉድ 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 ይላል እንዴት አርጎ ነው ኢየሱስ ነው በሱ ነው አያችሁ በሱ ሥራ በሱ ሥራ ቀጥታ አክሰስ አለ በጌታ ያልሆነ ሰው እኮ ሺ አመት ቢጸልይ ምን ቢያረግ አክሰስ እንደሌለው ታውቃላችሁ ተዘግቷል ኦሬዲ አክሰስ የለውም ኮንፊደንስ የለውም እኛ ይሄን ኮንፊደንስ እና አክሰስ ከየት አገኘን በሱ ይሄ የተሰበከልን ወንጌል ምንድነው ያደረገው ህይወታችንን ወደ ጸጋው ዙፋን በሚያስፈልገን ጊዜ ሊረዳን የሚችለውን አቀመና ጸጋ እንዲሰጠን በእምነት ወደ ጸጋው ዙፋን ሰተት ብለን መግባት ነው ይሄንን ማን ይችላል ማንም በዚህ ኪዳን ከእግዚአብሔር ጋር የታረቀ ብቻ ነው ይሄንን የሚችለው ይሄንን ሲያዩ መናፍስቱ ኢቭን ቅዱሳን መላእክት ጉድ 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 እንዴት ኢየሱስ የሰራው ሥራ ነው ኢየሱስ የሰራው ሥራ ሰተት ብለን መግባት አለን ይህንን ምዕራፍ 2 ቁጥር 18 ብላ አይታችሁታል በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ሁላችን እኮ ነን ደሞ የሚገርማችሁ ለሁላችን አንድ ሊቀ ካህናት አለን የተቀረነው ካህናት ነው ስለዚህ እንደው በእንተና በኩል እንኳን በእንተና በኩል በእንተና የሚባል አይደለም ሁላችን ክብር ለጌታ ይሁን ሁላችን በሱ በኩል በክርስቶስ በኩል ሰተት ብለን ወደ አብ መግባት አለን ይሄ እኮ ሆኖ ያቀ ይሄ ሆኖ ያቀ አሁን ግን ሆነ ስለዚህ ባየር ላይ ያሉ አለቆችና ስልጣናት መናፍስቶቹ ሁሉ ይሄን በማየት ዛሬ ለይቶላቸው እጅ አይሰጡም አንድ ቀን ግን ለሁሉ ነገር እጅ ይሰጣሉ ለሁሉ ነገር ሁሉ ሲጠናቀቅ ማለት ነው በቃ አሁን ድርቅናም አለ ብዙ ድርቅናም አለ ይሄውን አሳድጋት አለ ወልጃት አለ ሚስቴናት ልጄ ነው እናም በአጋንንት የተያዘ ሰው እናምን ክሌም ያረጋል እኮ አንድ ቀን ግን ምንም ክሌም የማያረግበት ባዶ እጁን የሚቀርበት ሰዓት አለ ሁሉ ከጉርበታቸው የሚገዛለት ቀን አለ እሱ እስኪመጣ ድረስ ግን ያው በቤተ ክርስቲያን በኩል ይሄ እውነት ይሄ ጥበብ ይገለጣል ማለት ነው ስለዚህ አንቺ በጌታ በኢየሱስ ክርስቶስ ከማመንሽ የተነሳ ዳግም ከመወለድሽ የተነሳ ዛሬ ማታ በረከክ ብለሽ ጌታ ሆይ ስቲ ባየር ላይ ያሉ አለቆችና መሰ ኢየሱስ ነው ኢየሱስ ነው ይሄን ጉድ ያመጣው ኢየሱስ ነው አንቺ እንዴት አርገሽ ትገቢ ነበር እንዴት አርገሽ ትጸልይ ነበር ኢየሱስ ነው ይሄን ያደረገው ብለው እውቅና ይሰጣሉ ክብር ለጌታ ይሁን ስለዚህ ይሄ የተሰበከልን ወንጌል ያመነው ወንጌል የዳንበት መዳን እንዴ አየር ላይ በደንብ ይታወቃል ባለቆች ዘንድ በስልጣናት ዘንድ ኢቭን በቅዱሳን መላእክት ዘንድ በደንብ አርጎ ይታወቃል ይሄ ለነሱ መቼ ነው የተገለጠው አሁን ሲሆን ነው የተገለጠው ያን ያላማከራቸውም አይ እነሱ እንደዚህ አይነት ካውንስል ውስጥ የሉም በትሪኒቲ ውስጥ ነው ይሄ ምክክር ያለው በአብ ወልድና በመንፈስ ቅዱስ መካከል ነው እንጂ ይሄ ምክክር ያለው ወላ የወደቀ ወላ ያልወደቀ መልአክ ገብቶ እዚህ ውስጥ አይማከርም ቢማከሩማ አሁን አይገርም አንድ እኔ ልክ ወንጌል ተሰብኮልኝ ዳግም ስወለድና ስድን አብርሃም ዳነ ብለው መልአክ አይደሰቱም ነው ድሮም እናቀዋለን እንደሚድን ነበር ማለት ያለባቸው ስለዚህ ያ ምክር ውስጥ ስለሌሉ ሲሆን ነው ከው የሚሉት የሚደሰቱት ኢየሱስ ጌታ ነው እሱ የሰራው ሥራ አስደናቂ ሥራ ነው ይሄ ነው የእግዚአብሔር ጥበብ ሌላ ጥበብ የለውም በዚህ በኩል ነው የተገለጠ ይሄ ጥበብ ስለዚህ እንዲሰተት ብለን እንገባለን የመጀመሪያው ቁጥር 13 ተናግሬ ልጨርስ ስለዚህ ነገሩ እንደዚህ ከሆነ እንዲህ ከሆነ እግዚአብሔር አስተናር በቸርች በኩል ከሆነ ይሄንን የእግዚአብሔር ጥበብ የሚገልጠው እግዚአብሔር እንዲህ አስገራሚ ታንጀብል የሆነ ምንም ይሄ ማያከራክር አይነት ሥራ ከሆነ እግዚአብሔር በቤተ ክርስቲያን በኩል እየሰራ ያለው ለዛ ደግሞ እኔ ምስክር ነኝ ነው የሚለው ጳውሎስ እኔ ራሴ ዳንኩት በቸርች በኩል ነው ያሳደድኳት ቸርች ነች መዳኛ የሆነች ቤተ ክርስቲያን አሳዳጅ ነበር ቤተ ክርስቲያን ተካይ ተደረግኩኝ ለምን አምንባታለሁ ቤተ ክርስቲያንን
ቤተክርስቲያን ተካይ የሆነው ለምንድን ነው? ስሩ ዘ ቸርች ነው እግዚአብሔር ጥበብ የሚገለጠው። ስለዚህ ቸርች ተካይ ሆነ እሱ። ስለዚህ እንደዚህ ከሆነ እግዚአብሔር አሰራር አለ ከእስር ቤት ነውና ይህንን ደብዳቤ የሚጽፈው። ስለዚህ ስለናንተ ስላለ መከራዬ እስሬ ማለቱ ነው። ስለናንተ ስላለ መከራዬ እኔ እኮ ሰው ሲቀየር እኮ በቃ ይቀየራል። ጳውሎስ እኮ ከመለወጡ በፊት እኮ እግዚአብሔር ሆይ ብሎ ጠዋት ሲነሳ የሚጸልየው አንዱ ጸሎት ምን እንደሆነ ታውቃላችሁ? አሕዛብ ስላላደረከኝ አመሰግናለሁ ባይ ነው። አሁን ደግሞ ስለናንተ ስለአሕዛብ። እንዴት ለአሕዛብ እንደዚህ አይነት ልብ ኖረው? ሚስጥር በራለታ፣ ተገለጠለታ። ስለናንተ አሁን እዚህ እስር ቤት የገባሁት ራሱ ስለናንተ ነው። ስለናንተ ስላለ መከራዬ እንዳትታክቱ ማለት ወንጌል እንደዚህ ስርም የሚከት ከሆነ ብላችሁ እንዳትታክቱ። ከእኔ ጋር አይገናኝም ይሄ። የእኔ መፈታት የእኔ መታሰ አይደለም፣ የእግዚአብሔር ፕላን ነው ይሄ። ትልቁን የእግዚአብሔርን ፕላን እንድታየው ነው የምፈልገው እኔ። ወንጌል ያሳስራል፣ ወንጌል ያስፈታል ምናምን ተውት፣ ከእኔ ጋር አታገናኙት ጭራሽ። ስለዚህ እንዳትታክቱ፣ ከእስር ቤት ሆኜ ይህን ብጽፍላችሁ እንኳን እንዳትታክቱ እለምናችኋለሁ። ክብራችሁ ነውና ማለት አንድ ቀን አስገራሚ ክብር ታያላችሁ። ደግሞም አሁንም እንኳን ራሱ እንደኔ ይሄንን ወንጌል ብትናገሩና ለሰዎች ብታደርሱ ልትታሰሩ ትችላላችሁ። ምን ችግር አለው ታዲያ? ያለ ጥፋታችሁ ስትታሰሩ የክብር መንፈስ በእናንተ ላይ ያርፍ አይደለም እንዴ? ለዚህ ምንም አትሳቀቁ አላችሁ። ሶ ምንድን ነው አሁን ዛሬ የተመለከትነው ሐሳብ? ዛሬ የተመለከትነው ጌታ ኢየሱስ ክርስቶስ የሰራው የመስቀል ሥራ ለሰዎች ሲሰበክና ሰዎች ሲያምኑ በአየር ላይ ላሉ አለቆችና ስልጣናት ወለል ብሎ ነው የሚታየው። ከዛ ምን ይላሉ? አመለጠች፣ ዳነች፣ በቃ ሄደች፣ ጉድ ይላሉ። እነዛኛዎቹ ደግሞ እልልታ ከሆነ ወይ እልል ይላሉ፣ እጅግ ታላቅ ደስታ ይሆናል ነው የሚለው። እንግዲህ እነሱ ጋር ትልቅ ደስታ ይሆን። ይሄ ሁሉ ግን ማን የሰራው ስራ ነው? እግዚአብሔር በልጁ በኢየሱስ ክርስቶስ በኩል የሰራው ስራ ነው። ስለዚህ የሆነልን ሁሉ በእሱ ነው። ቤተ ክርስቲያን መልእክቷ ማን ነው? ኢየሱስ ነው፣ ኢየሱስ ነው። አለዚያ መጋረጃ ነው። በቃ ኢየሱስን ካልሰበክን መጋረጃ ነው፣ ምንም አይታየውም ሰው በቃ ምንም። ለብሉይ ኪዳን እውቀት ከጳውሎስ በላይ ማንም የለም፣ ግን አይታየውም። ቢታየው ቸርችን ያሳድዳል እንዴ? ሲታየውስ ጉድ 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 ጉድ። ይህንን ህይወት፣ ይህንን ጥበብ፣ ይህንን የእግዚአብሔር ፕሮግራም ነበረን ላደናቅፍ የተነሳሁት። በመሰረቱ አልችለውም፣ ምክንያቱም ነግሮታል። ይሄን መገለጥ እምቢ ብትል ለአንተ ይብስብሃል ብሎታል። ጥሩ እኮ ነው እሱ ደግሞ መነገሩ ጥሩ ነው። ደግሞ መልሶ እንደገና ሪላፕስ አድርጎ ደግሞ እንትን እንዳያደርገው ማስጠንቀቂያም ተሰጥቶታል። እምቢ ብትል ይሄን መገለጥ እኔ ሌላ ሰው አስነሳለሁ ይብላኝ ለአንተ አይነት መልእክት ነው የነገረው። ስለዚህ እሱም ቀጥ ለጥ ብሎ እችን እውነት እስር ቤት እስኪገባ ድረስ እንኳን ሲያውጅ ነበር ይሄ። ስለዚህ ይሄ ልዩ ልዩ የእግዚአብሔር ጥበብ ወይም ብዙና ልዩ ልዩ የእግዚአብሔር ጥበብ ስሩ ዘ ቸርች በአየር ላይ ላሉ አለቆችና ስልጣናት ይገለጥና ይታይ ዘንድ የእግዚአብሔር ዓላማ ነው ነው የሚለው። እሱ ውስጥ ነው ያላችሁት። የእግዚአብሔር ልዩ ልዩ ጥበብ የሚገለጥባት ቸርች ውስጥ ነው ያላችሁት። ስለዚህ ደስተኛ ሁኑ በእውነት ቢ ግሬትፉል። እግዚአብሔር ሆይ እኔ እዛ ውስጥ ገባው፣ እኔ የቅዱሳን ህብረት ውስጥ ገባው፣ ተገኘው። አሜዚንግ። ሌላ ምን እላለሁ? አመሰግንሃለሁ ነው። ምዕራፍ ሶስትም እዛው መደነቅ ውስጥ ነው ያለ ነው፣ እዛው መገረም ውስጥ ነው ያለ ነው። ወይ እግዚአብሔር የሚገርም ነው። ሲምፕል በምትመስል የስብከት የወንጌል ስብከት አማካኝነት ሰውን ከዛ ወደዚህ ይቀላቅላል። ክብር ለጌታ ይሁን። እንጸልይና ጌታን አመስግነን እንጨርስ። ቤተ ክርስቲያን የእግዚአብሔር የዘላለም ሐሳብ ስሩ ዘ ቸርች ለአለቆችና ለስልጣናት እንዲታወቅ እግዚአብሔር ፈቃዱ ነው። ስለዚህ ወንጌል አገልጋይነቴን እንዳከብር ያስገድደኛል የዛሬው ቃል። በጣም በቃ በጣም በጣም ቀጥ ለጥ ብዬ እንዳገለግል ያስገድደኛል። ሚታይ ሚገለጥ ነው። ያውቁታል አለቆችና ስልጣናት ይሄን ስም ያውቁታል። ከበላይ እንደሆነ ያውቁታል። የድብብቆች ስራ አይደለም፣ የመስቀሉ ስራ ፊት ለፊት የተሰራ ስራ ነው።
ይህንና የእናንተ ፔናሊቲ ሙሉ በሙሉ መከፈሉን ያውቃሉ አለቆችና ስልጣናት። ለዚህ ነው የሚለቁት። በዚህ ስም ሲከሰሱ የሚለቁት ለዚህ ነው። አይችሉም፣ በቃ አይችሉትም። ሃሌሉያ! ቤተ ክርስቲያን፣ ቤተ ክርስቲያን፣ እግዚአብሔር ሆይ እንጸልያለሁ በዚህ ሰዓት ቤተ ክርስቲያን ማን እንደሆነች እባክህ ዓይናችንን ክፈት እናሳይ። ምንህ እንደሆነች እባክህ ዓይናችንን ከፍታ አሳይ። የተሰራ ሁሉ ሥራ መገለጫ ሜዳው ጣቢያው ቤተ ክርስቲያን መሆኗ ይገርመኛል። በዛ በኩል መሆኑ ይገርመኛል ጌታ። በሕይወታችን እንደ እግዚአብሔር ቃል ያልሆነ የተንሸዋረረ አመለካከት ስለ ብዙ ነገሮች ሊኖረን ይችላል። ምናልባት አንዳንዶቹ እዳቸው ገብስ ነው። እንደ ዛሬው አይነቱን በቤተ ክርስቲያን በኩል ልዩ ልዩ ጥበብ እንደሚገለጥ አለመረዳትና አለማወቅ ግን እዳው ከፍተኛ ነው። ይህንን የእውነት ወንጌል ቸል እንድንል ወደኋላ እንድንተወው ሊታገለን የሚችል ምን አይነት መንፈሳዊ ውጊያ ውስጥ እያለፍን እንዳለን አንተ ታያለህ ጌታ። እኔ ጸልያለሁ ለኢትዮጵያ ቤተ ክርስቲያን። ብዙ ብልሽትሽት ያሉ ነገሮች ከማየታችን የተነሳ ስለ ቤተ ክርስቲያን ብዙ አልን፣ ብዙ ደከመን፣ ብዙ ተናገርን፣ ብዙ ፈረድን ጌታ። አቤቱ ከዚህ የሚያወጣ ሌላ መገለጥ ደግሞ እንድሰጠን ጸልያለሁ። ቤተ ክርስቲያንን በሌላ አይን እንድናያት እባክህ መታደስ መለወጥ ይሁንልን ጌታ። አንተ የምታያትን እይታ አንተ የምታውቃትን አይነት ቤተ ክርስቲያን አይናችን ከፍተህ እንድታሳየን ጸልያለሁ። እዛ ውስጥም ደግሞ አክቲቭ እንድንሆን እንድትረዳን ጸልያለሁ። በተለይ ደግሞ በጣም ስፔሲፊክ የሆነ የምናገለግልበትን በር ከፍተህልን ከሆነ አቤቱ እሱ ላይ በደንብ በደንብ ጠንካራ መረዳት እንድትሰጠንና በዛ ፍሬያማ እንድታደርገን ጸልያለሁ። ስለ ሁሉ ክብር ላንተ ይሁን። በሱ ነው የሆነው፣ እውነት ነው፣ በአንተ ነው የሆነው። ጌታ ኢየሱስ እናመሰግናለን፣ እንገዛልሃለን፣ ደግሞ እናገለግላለን። ይህን እውነት እናውጃለን። ሥራውን ሰርተ የጨረስከው አንተ ነው። እኛ አዋጅ ነጋሪ ነን። በቃ እንናገራለን፣ ደግሞ ይሰራል። ስንናገር የሰው ሥራ ስላለ የእግዚአብሔር ፕሮግራም ስለሆነ